መጽሐፈ ሄኖክ ምዕራፍ 29 ዛሬም ልጄ ማቱሳላ ያየሁትን ራእይ ሁሉ ገለጥሁልህ። ይህንንም በፊትህ እናገራለሁ። ሚስት ሳላገባ 2 ራእዮችን አየሁ። ከነሱ አንዱ ጋራ አይመሳሰልም። መጀመሪያውን ራእይ መጽሐፍ አበውን በመማርበት ጊዜ አየሁ። ሁለተኛውም ራእይ ግን እናትን ሳገባ አየሁ። የጸና ራእይን አየሁ። ስለነዚህም ነገሮች ጌታን ለመንሁት። ባያቴ በመላልኤልም ቤት ተኝቼ ሳለሁ በራእይ ሰማይ ሲወድቅ አየሁ። አውታሩ ነፋስን ሲቀማ በዚህም ዓለም ሲወድቅ አየሁ። ወደ ምድርም በወደቀ ጊዜ ምድርን በታላቅ ጥልቅ ውሃ ሰጥማ አየኋት። ተራሮች በተራሮች ላይ ሲነቀሉ ኮረብታቸውም በኮረብታዎች ላይ ሲሰጥሙ ረጃጅሞች እንጨቶችም ከግንዳቸው እየተነቀሉ ሲወድቁ በጥልቅ ወንዝም ሲሰጥሙ አየኋቸው አለ። ከሱም የተነሳ አንደበቴ ነገር ተናገረ፣ ምድርም ጠፋች ብዬ እጮህ ጀመር። አያቴ መላልኤልም እኔ በሱ ዘንድ ተኝቼ ሳለው አነሳኝ። ልጄ እንደዚህ አድርገህ ለምን ትጮሃለህ? እንዲህስ አድርገህ ለምን ታለቅሳለህ? አለኝ አለ። እኔም ያየሁትን ራእይ ሁሉ ነገርሁት። ልጄ በአእምሮ የጸና እንደሆንህ አየህ። በምድር የተሰወረውን ሁሉ ኃጢአት በህልምህ ማየትህ በረታ። ምድርም በጥልቅ ውሃ ትሰጥም ዘንድ አላት፣ ጽኑ ጥፋትም ትጠፋለች አለኝ። አሁንም ልጄ አንተ የታመንህ ነህና በዚህ ዓለም የሰው ዘር እንዲቀር የክብር ባለቤት ጌታን ለምነው። ምድርን ሁሉ ያጠፋታል ልጄ፣ ከሰማይም ወርዶ ይህ ሁሉ በዚህ ዓለም ይኖራል፣ በዚህ ዓለም ጽኑ ጥፋት ያደርጋል። ከዚህም በኋላ ተነስቼ ፈጽሜ ለመንኩ፣ ልመናዬንም ለልጅ ልጅ ዘመን ሊሆን ጻፍኩት አለ። ልጄ ማቱሳላ አሁን አሳየሁ። አንገቴን ደፍቼ በወጣው ጊዜ ሰማይን አየሁት፣ ፀሐይንም ከምስራቅ ሲወጣ አየሁት፣ ጨረቃም በምዕራብ ሲገባ አየሁ። ጥቂቶችም ከዋክብቶችም ነበሩ። ቀድሞ በመፍጠር ያወቀውን ሁሉ አይቼ የፍርድ ባለቤት እግዚአብሔርን አመሰገንሁት። ፀሐይን ከምስራቅ መስኮት አውጥቷልና ምስጋና አቀረብሁለት። ፀሐይም ወጥቶ በሰማይ ላይ አበራ። ተነስቶም እኔ ባየሁለት ጎዳና ይሄዳል። በእውነትም ቃሎች ከፍ ከፍ አድርጌ ልዩ ገናና የሆነ እግዚአብሔርን አመሰገንሁት። ፈጣሪ ለሰዎች ልጆች ሊናገሩበት እንደ አንደበት ሊያውቁበት ልቦናን ፈጥሮ እንደሰጠ ለኔም ልናገርበት አንደበት ላውቅበት ልቦና ፈጥሮ ሰጥቶኛልና በስጋዊ በደማዊ አንደበቴ ገናናነቱን ተናገርኩ። አቤቱ አንተ የተመሰገንህ ነህ፣ ንጉስ ገናና ኃይለኛ፣ በገናናነትህም ኃይለኛ ነህ። በሰማይ ያለ ፍጥረት ሁሉ ጌታ አንተ ነህ። ከነገስታቱ በላይ ያለህ ንጉስ አንተ ነህ። 4 ማዕዘነ ዓለምን የፈጠርህ አንተ ነህ። አገዛዝህ መንግስትህም ገናናነትህም ለዘላለሙ ጸንቶ ይኖራል። ስልጣንህም ለልጅ ልጅ ሁሉ ነው። ሰማዮችም ሁሉ ለዘላለሙ መኖሪያህ ናቸው። ምድርም ሁሉ ለዘላለሙ የእግሮችህ መዘርጊያ ናት። አንተ ሁሉን ፈጥረሃልና አንተ ሁሉን ትገዛለህ። አንዱስ እንኳን ስራ አያሳንስህም፣ አንዲትም ጥበብ አትወርስህም። ዙፋንህም ካናኗር አትለወጥም፣ አንተም ከባህሪህ አትለወጥም። አንተም ሁሉን መረመርህ፣ ፈጽመህ ታውቃለህ። ሁሉን ትሰማለህ፣ ሁሉን መርምረህ ታውቃለህና ካንተ የሚሰወር ነገር የለም። አሁንም በልዑል ማዕረግ ያሉ ደቂቀ ሴትን አንተን ይበድላሉና ጽኑ ፍርድ እስኪፈረድባት ቀን ድረስ በስጋዊ በደማዊ ሰው ላይ ቁጣ ትታዘዛለች። አሁንም ፈጣሪ ጌታ ገናና ንጉስ የምትሆን አቤቱ በዚህ ዓለም የልጅ ልጅ ታስቀርልኝ ዘንድ ልመናዬን እንድትሰማኝ ፈጽሜ ለምንሃለሁ። አቤቱ ስጋዊ ደማዊ ሰውን ሁሉ አጥፍተህ ምድርን ባዶዋን አታስቀራት።
ለዘላለሙም ጥፋት አይሁን። አሁንም ጌታዬ አንተን ያሳዘነች ሰውነት ከዚህ ዓለም አጥፋ። እውነትን የቀና ስራን የሚሰሩ የኖህ ወገኖች ግን ለዘላለሙ ሕግ ሊጠብቁ አታጥፋ። ከኔ ከባሪያህም ልመና አቤቱ ፊትህን አትመልስ አልኩት አለ።